ሰላም ሰላም ፍሬንዶች እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቀራው ነኝ ዛሬ መጥቻለሁ። ዛሬ እንግዲህ ይዤላችሁ የመጣሁት አንዲት እህታችን እንግዲህ እቺ የምትመለከቷት እህታችን ከቤት ውስጥ ጠፍቻለሁ ነው ያልሽዋል። ከመንገር ላይ ቤት ጠፍተሽ መልሰሽ ተመልሰሽ መሄድ ነው ያቃተሽ መመለስ። እንግዲህ ቤት ጠፍ ያኔ ወጣ፣ ከዛ በኋላ ተመልሳ ወደ ቤት መሄድ ሲገባት ያው ቦታ ጠፍቷታል ማለት ነው። ተከራይቼም ኖር ያለው ብለሻል ከልጆች ጋር ወይስ ማዳም ቤት ነው? መባረፍ አላወቅኩም፣ እኔ ምን እንደምትልም አላወቅኩም። በወላይተኛ እሷ ወላይተኛ ተናጋሪ ናት። ወላይተኛ የምታውቁ እንግዲህ ተርጉሙና አስቀምጡልኝ፣ የምታውቋትም ካላችሁ እኛ ጋር ናት ያለችው ማለት ነው። እነ ሲስተር አምጥተዋት ቤት እታች ናት ያለችው። እታች ኮመንት ላይ የምታውቋት አሳውቁን ማለት ነው። ስለዚህ እስኪ በወላይተኛ ምንድን ነው እስኪ ንገሪያቸው፣ በወላይተኛ በራስሽ ቋንቋ ቤቱ እንደጠፋብሽና ያለውን ነገር አውሪያቸው። ቤቱ እንደጠፋብሽ ምናምን በወላይተኛ አውሪያቸው። አውሪ ሶፍ ኪየራ ታኒ ሀገው ሶፍ ኪዮስ ኪየራ ሀገው ያስ አጋንታዩ ኬታ የሬትነት ዲሲ ቢልስ ይበቃል። ምን አልሽ? ምንድን ነው ትርጉሙ? በወላይተኛ ምንድን ነው ያልሽው? በአማርኛ ምንድን ነው ታውቂዋለሽ? ቤቴ ጠፍቷል ማለት ነው። እነ ሲስተር መንገድ ላይ አግኝተዋት ነው እኛ ጋር ያለችው። ጓደኞች አሉኝ ብላለች። እንግዲህ የምታውቋት እንግዲህ እዚህ ሚዲያ ላይ አምጥቻታለሁ። እዚሁ እኔ ጋር ናት ያለችው። በስልክ ቁጥር ባታገኙም ኮመንት ላይ እኔ አውቃታለሁ፣ እኔ ፈልጋታለሁ በሉ። እንግዲህ በሰላም ነው ያለችው፣ ምንም የምትሆነው ነገር የለም። ያው ፈላጊም ባይመጣም ችግር የለውም፣ እዚሁ ስራ ትገባለች፣ የምትኖረውን ህይወቷን ትቀጥላለች። ነገር ግን የበለጠ ቤት አለኝ ምናምን ነገር ስላለች እባካችሁ የሆነ ነገር ፍጠሩ ማለት ነው። ሼር በማድረግ እንግዲህ አፋልጉን ማለት ነው። ስለዚህ የምታስተላልፊው መልእክት አለ? ወደ ኢትዮጵያ መሄድ ትፈልጊያለሽ? ወደ ኢትዮጵያ መሄድ ትፈልጊያለሽ? መሳፈር ወደ ኢትዮጵያ? ኦኬ። ወረቀት አለሽ? አለኝ እኮ። ካለሽ ታዲያ ለምንድን ነው ያኔ መሳፈር ያቃተሽ? ብር የለም ወይስ አለ ብር? ስለዚህ ችግር የለውም፣ በቃ መሳፈር ነው የምትፈልገው። ወረቀት አላት? በቃ የምታውቋት ፕሊስ፣ ያው ማሳወቅ ስላለብን ነው፣ አግኝተናት ነው፣ ቤቴ ጠፍቶኝ ነው ስላለች ነው ወደዚህ ያመጣኋት። እባካችሁ ምንም የሆነችው ነገር የለም፣ ምንም የምትሆነውም ነገር የለም፣ ከጎኗ ነን። ግን ያው ንብረትም ሊኖራት ይችላል፣ የተለያዩ ነገሮች። አማርኛ ብዙም አይደለችም። ሀቢቢ ካም ቱ ኢትዮጵያ። ኦኬ፣ እንግዲህ ተመልሼ መጥቻለሁ ማለት ነው። ያው እሷን ሸኝቻለሁ፣ የግድ ማሳወቅ ስላለብን ነው። ያው ቤተሰብም መጨናነቅም ምንም አያስፈልገውም። ያው ያለችበትን ቤቷንም ማወቅ ስላለብን ነው። ለምን አማርኛ ልንግባባ አልቻልንም? ቤት አለኝ ትላለች፣ እንደገና ደግሞ ጓደኞችም አሉኝ ትላለች ምናምን። እንግዲህ በወላይተኛ ምን እንዳስተላለፈችም አላውቅም፣ ግን እስከዛ ድረስ እኛው ጋር እንደምትሆን ችግር የለውም ማለት ነው። ስለዚህ ያው ንብረቶቿም ካለ ምንም ካለ ያው የምትሄድበትም ካለ ስራ ቦታም ከሆነ ለማሳወቅ ያህል ነው ማለት ነው። በተረፈ እንግዲህ ያው ጠፍቻለሁ እንደምታውቁት በጣም ከዛ 100,000 ማለፌን ካከበርኩ በኋላ አልገባውም ብዙም እና እየጠፋው ነው። ያው ተመልሼ ስመጣ በአዲስ መልኩ እንግዲህ ያው ቪዲዮ ሪአክትም ለማድረግ እፈልጋለሁ። ለምን በዚህን ሰዓት ሁሉም ነገር ሀዘን በሀዘን እንደሆነ ታውቃላችሁ። ኢትዮጵያ ውስጥም ስደት ውስጥም ሁሉም ቦታ ምንሰማው ምናየው ሁሉ ነገር አደንቁር አፈዝ ሆኗል ማለት ነው። ስለዚህ የሚያስቁ ነገሮችን ቪዲዮ ሪአክት እያደረግኩኝ ፍልፍሉ አይት ምን እያረክ ነው? ጠርዘን እየፋኩኝ እንዴ? የቱን ጥርስን እንዴ? ባዶ ቤት አይጠረክም ያለው ነው። እንስቃለን፣ እንጫወታለን ማለት ነው። አሁን ከተኛውበት ላይ ቀስቅሰውኝ ነው። ግድ ልጅቷ እያለቀሰች ስለነበረ እነ ሲስተርም አግኝተዋት፣ ደስ የሚለው ነገር እነ ሲስተር እንኳን አገኘዋት ነው ምለው። ያው እኛው ጋር ስለመጣች በጣም ደስ ብሎኛል። ምንም የምትሆነው ነገር የለም ማለት ነው፣ በምንም ይሁን በምንም መንገድ ማለት ነው። የተበላችውም ነገር ካለ መመለሱ ግድ ነው። በምንም ብለን በምንም እንደርሳለን ማለት ነው። ስለዚህ
እሱ አያሳስበንም። ስለዚህ ስለ ሀገራችንም ጉዳይ አሳሳቢ የሆነ ነው። ከዘር አልፈን ወደ ሃይማኖት ግጭትም እየተንደረደርን ነው። መንደርደሩ ቀላል ነው፣ ግን መመለሱ ዳገት እንደሚሆንብን እርግጠኛ መሆን ይገባናል ብዬ አስባለሁ። እርስ በራስ ብንፋቀር፣ ብንዋደድ፣ ሰላማችንን ብናገኝ፣ ፖለቲከኞች በሚያመጡብን መዘዝ እኛ ተፋቅረን የምንኖር የነበርን ህዝቦች ልዩነታችንን እያሰፋን እንድንሄድ መሆን የለበትም። ፖለቲከኛ የራሱ የሆነ ስርዓትና መብት ግዴታ አለው። ህዝብም የራሱ የሆነ አካሄድ አለው። ስለዚህ እንደ ህዝብ ስናስብ ህዝብ ምን ያውቃል? ምን አደረገ? ህዝብ ለህዝብ የምንባላው ለምን? ይሄ እኮ የፖለቲከኞች መዘዝ ነው። ታውቃላችሁ፣ የዓለም መንግስታት አሁን በሙሉ ውጣውረድ ውስጥ፣ ውዝግብ ውስጥ፣ ጦርነት ውስጥ ምናምን ነው ያሉት። ለምን ብትሉኝ በፍንዳቶች በጥቂት ፍንዳቶች ማለት ነው፣ በመሪዎች አማካኝነት ብዙ ሺህ በብዙ ቢሊዮን የሚቆጠሩ ህዝቦች እየተሰደዱ እየተፈናቀሉ እየሞቱ ምን እየሆኑ ነው ያሉት። አያችሁ፣ በንግግር መፍታት የማይችል አንድ ጠባብ ጭንቅላት ያለው ሁሉ ይቀመጥና ወንበሩን ይዝና ከዛ በኋላ ህዝቡን ገደል ይከተዋል። ህዝቡን ብቻ አይደለም ሀገሩንም ገደል ይከታል ማለት ነው። ስለዚህ ህዝብና መንግስትን ለይተን እንወቅ። መንግስት የማይገባው ከሆነ በቃ ህዝብና ህዝብ ተፋቅረን እንደ ድሯችን መኖር ነው። ለምን መሰላችሁ? የነሱ ድብድብ እኛን ነው እያስጨረሰን ያለው። ይህንን መኑ በዓለም ደረጃ ብትሄዱ የነሱ ዳፋ በፓርላማ ውስጥ የሚሆን ምንም ውስጥ የሚሆን ተቀምጠው የሚዶልቱትን ወሬ ይዘው እነሱ ሲዶልቱ አናያቸውም፣ ግን ልክ ሲጣሉ ያወጡና እኛ ላይ ደፉታል። ከዛ መዘዙ ህዝብ ለህዝብ መተላለቅ ይሆናል ማለት ነው። እኛ ጠግበን መብላት እኮ አቅቶናል። እኛ እኮ ረሃብ ውስጥ ያለን ሰዎች እኮ ነን። በረሃብ ላይ ጸብ ተጨምሮ የረሃብ ሲመጣ ምንድን ነው? የትኛው ሀገር ላይ ልትኖር ነው ታዲያ? እያንዳንድ እርስ በራስ ተባልተ የትኛው ሀገር ላይ ለመኖር? ኧረ እባካችሁ ፍቅር እንሁን እባካችሁ። እኔ ወደዳችሁም ጠላችሁም ፍቅር እየሰበኩ መኖር ነው የምፈልገው። ይሄው እንዳልኳችሁ ከተኛውበት ነው ተነስቼ ለመልካምነት እችን ልጅ ብሔሯን ጠይቅ ያለው፣ ቀለሟን ጠይቅ ያለው፣ ጎሳዋን ጠይቅ ያለው። ምን እስኪ ሰውን ለመርዳት ሰው መሆን ብቻ በቂ ነው 8 ነጥብ። ከዛ ባለፈ ግን ብሔር ምንድን ነው? አሁን በብሔር ከሀገር አልፈው እኮ ስደት ላይ ማምጥተውታል። ይህንን ነገር እኮ የሚያሳዝነው ነገር ይሄ የብሔር እንዲክፍፍል ስደት ላይ ማምጥተውታል። ይሄ ደግሞ ተገቢ አይደለም። ኧረ እባካችሁ እንመለስ። ኧረ እባካችሁ አንድን ሰው እኮ ይኸውላችሁ እንዴት ሀሴት እንደምታደርጉ ሰው ላይ ክፋት ከማሰብ ምቀኝነት ከማሰብ ይልቅ መልካም ማድረግ ይበልጡኑ ምን ያህል የአእምሮ እረፍት እንዳለው እኔና እኔ ነኝ ማቅ። አደለም ሰውን ገድለህ አደለም ሰውን እንዲያደርገህ ምናምን መልካም እንቅልፍ ልተኛ ይቀርና መልካምነት ሰርተህ የምትተኛው እንቅልፍ ነው ምቹት ራስ የሚሆንልህ። አየህ፣ ለየትኛው ጊዜ ሞት እኮ አይቀርም አባቴ። ገደልከውም አልገደልከውም፣ በብሔርም ይሁን በሃይማኖትም ተነስተ ይሁን ገደልከውም አልገደልከውም፣ እሱን አፈር እንዳበላኸው አንተም አፈር መብላት አይቀርም። የቀናት የጊዜያት ጉዳይ ነው እንጂ ገባችሁ? ላይክ ብያችኋለሁ እኮ የሰው ልጅ ኮንትራት ናት እች ምድሩ። የዚች የኮንትራት ላይፍህን ዝም ብለህ ደስተኛ ሆነ ተከባብረህ ተፋቅረህ ሃይማኖት የፈለገ ግንድ ለምን አያምንም? ምን አገባ ምን አገባ? እስኪ ተናግረኛለህ። ምን አገባ ምንም ይሁን ሰው በመሆኑ ብቻ ኮንትራትን እንደው ምሳሌ ልስጣችሁ። ሁሌ ምላት አለችኝ እች ምድር ኮንትራት መሆኗን የምታውቁት በአንድ ምሳሌ ማስገንዘብ እችላለሁ። ላይክ እንዴት ነው ባስፌር ማታ ላይ እንደሚጠብቅ ሰው ማለት ነው። ገባችሁ? አንድ ቀን የጠበቀው ባስ መጥቶ እንደሚወስደው ሁሉ ያሰበበት። ይሄ ደግሞ ለየት የሚያደርገው የሞት አንተ ያሰብክበት ሳይሆን የምትደርሰው ፈጣሪ ያሰበልህ ቦታ አንተ የሰራቸው ስራ ይዘህ ነው የምትሄደው። መልካምነትህን ምንነትህን ይሄ እዚህ ጋር ያደረካቸውን ነገሮች አይደለም። ታዲያ ነገ አፈር ለምትበላው ይሄ ለሚበላን አፈሩ ለሚበላን የምድሩን ስናስብ የሰማዩን ለምን እንተዋለን? የሃይማኖት አባቶቻችንም መለስ በሉ፣ የሁሉም ሃይማኖት አባቶች መለስ ቀለስ በሉ። ከዚህ ከፖለቲካው ጋር እየገባችሁ እየተንበጫረቃችሁ ማንን መስማት እንዳለብን ምን መሆን እንዳለብን ራሱ ግራ የገባን ዘመን ላይ ደርሰናል። የሰማዩ ቀርቶ የምድሩ እየተሰበከልን ነው በሁሉም ማለት ይቻላል። ይሄ ደግሞ ተገቢ አይደለም። እኛ የምድሩ ምን የሚናፍቅ ነገር አለ? የምድሩ እስኪ ንገሩኝ። እስኪ እውነት ለመናገር ምን የሚናፍቅ ነገር አለ? ዓለም እኮ ታምሳለች እኮ። ዓለም አሁን በእነዚህ ባደጉት አገሮች መዘዝ የተነሳ ዓለም በጣም ካሁን ጠፋን እያለን ነው እኮ ያለነው እኮ በሩሲያና ዩክሬን ተጀመረ
ቀጠለ ወደ አሜሪካ ቀጠለ ወደ ፈረንሳይ ቀጠለ ወደ እንግሊዝ ቀጠለ ያለ ያለ እንደኛ ሀገር አይደለም እኮ ዝም ብለ እንደዚህ በቆመ ተጠብቀኝ ምናምን ድሽ ድሽ እንደዚህ ሆነ ህፃን ልጅ ጨዋታ አይደለም እንደዚህ የኛ የህፃን ልጅ ጨዋታ እየተጫወትን ነው የሰውን ነፍስ ምናጠፋው እዛ አባቴ እቃቃ እየተጫወቱ አይደለም የታጠቁት የመሳሪያ አይነቶች ለነሱ ለጠላቶቻቸው ብቻ ሳይሆን ላንተም ጻርም ይሆን ነው ይሄን እንትኑ ማለት ነው መሳሪያቸው ለዓለም ህዝብም ይሆን ማለት ነው እነዚህ በኒኩለር እንደዚህ ተፋጁ ማለት አኪድ ዓለም ትናወጣለች ረሃብ ይገባል ደርስ በራስ ትበላላለህ በቃ ይሄ አሁን የተመካህበት ምናምን ይሄ ዘሬ ምናምን የምትለው ዘር አባቴ ጥፋና ሶሪ ቅርታ አድርጉልኝና ምረሰገጤ እኮ ነው በእናታችሁ የሚሰግጡት ነገር እኮ ነው የሚያሰግጠኝ እኔንም እና ይሄ ዘሬ የምትለው ምን የምትለው አይደለም የሚያድን አባቴ ስራህን ይዘህ ነው የምትሄደው ሲጀመር መንፈሳዊ ዓለም አለኝ እኔ መንፈሳዊ ነኝ ማንኛውም ሰው ሃይማኖት አለው አይደል ኢትዮጵያዊ ሆኖ ጥቂቶች ናቸው በፍልስፍና በመናምን ጌ አምላክ የለም ምናምን ያሉት ቁጥርም አይሞሉም ማይነስ ናቸው እነሱ ታዋቸው ግን ሁላችንም ባይበልጥ አክተር ሺ ሃይማኖት አለን ሃይማኖታችን ታዲያ ለምድራዊ ህይወት ልፋ ብሏል እንዴ ለስጋ ስትል ድሎት ስትል ወንድም እንግደል ይሄ ቦታ ያንተ ነው ግደለው ይሄ ስፍራ ያንተ ነው እያለ እንድትከፋፈል ነው እንዴ የሚያስተምር ሃይማኖት አይደለም እኮ የሰማያዊውን ነው የሚያስብልህ የሚያስቀምጥልህ ስለዚህ ይሄንን ነው ለላችሁ የገባሁት ያው በሷ ጉዳይ ላይ ከንቀልፍ የቀስቀሰው ስለገባው ነው እንጂ ብዙ ማውራት ይቻላል ብዙ መመካከር ይቻላል ፍቅር መሆን እንችላለን ዋላ በሚለውን ነገር እንያዘው ቂም ማያያዙ ትርፉ የለውም ገባችሁ እመኑኝ የፖለቲከኞች ጉዳይ እኛ የኛ ጉዳይ ሊሆን አይችልም በቃን ይበቃል በቃን በላ ሁላችንም ሚዲያ ያለን በቃን ያለን እንለፍ በቃ ፍቅር እንሁን የነሱ ጦስ የነሱ ዳፋ ለደሃውና ለኛ ነው የሚተርፈው እቺ ምን ታርጋችሁ እቺ ኢትዮጵያ እስኪ ንገሩኝ እስኪ ምን ታርጋችሁ እስኪ እቺ በቃ የደህነት አራንቋ ውስጥ ከታችሁ እንድንቅ አርጎ ይዟታል ወይ ሰው አይደለች እንደው መንጭቃን እንደዚህ በቃ ስደት ወደኛ አትመጣ ምን ታርጋችሁ እስኪ አንዱ ይነሳል ኢትዮጵያ እንደዚህ ትፈርሳለች አንዱ ይነሳል አረባክ ተው ተው ሀገር ስትኖር ነው አንተ የምትከበረው ሀገር ሲኖርህ ነው በሰው ሀገርም ብትኖር ደረትህን ነፍተህ የምትኖረው ሀገር ከሌለ መሸሻ እንደሌለ ስለምታቅ ጭራን ቆልፈ ምትል ከልብ እንደው ሻውና ነው የምትሰራው እነሱም የሚረግጡህ ማለት ነው አገርህን ስታከብር ግን ማንንም ያከብራል እኔ ያደጉት አገሮች አሁን እንደዚህ ስደት ላይ ሲመጡ ክብራቸው ምናቸው በቃ ደስ ሲል እኛ ግን በባህሪም ደረጃ በአለም ደረጃ ብታዩ ይሄ የከለር ደረጃ መዘዝ አምጥቷል ሁልጊዜ ጥቁር ነገር ሲሳል ወይ በሰራተኝነት ወይ በመናምንነት በቃ ጥቁሮችን እንዳለ የሚስሉት ማለት ነው የሆነ ነገር በቃ በመንፈሳዊ ህይወትም ስትገቡ እንደዚህ ሚካኤል እንደዚህ ሚራቅጠው እንደዚህ ሰይጣኑ ምናምን እሱ ነጭ ነው ከስር ያለው ግን ጥቁር ነው እንደዚህ አይነት ነገር የሚረገጡ ነገሮች በቃ መኪና ነጫጭ መኪኖች አሉ ጎማው ግን ጥቁር ነው እንደዛ አይነት ነገሮች አሉ አያችሁ ሁሉ ነገር ጥቁር ነገሮቹ በቃ የኛ ናቸው የበታችነት ይሄ ራሱ አይቆጫችሁም አያንገበገባችሁ እንዴ እስከ መቼ አትሉም ስለዚህ ሀገራችንን እስኪ ሰላም እንስጣት በቃ ኧረ እስከ መቼ አልቅሰው ወገኖቻችን እስከ መቼ ተሸማቀው በዚህ ድህነት ላይ መጀመርን እኔ እኮ የሚገርመኝ እኮ እኔ የሚገርመኝ ነገር ቤትኛው ዘይት ምግብ በልታችሁ ነው እንደዚህ እምቡርምቡር እያላችሁ ለድብድብ የምትወጡት ግን እንዲህ በዘይት ብትበሉ ኑሮ ኧረ እንኳንም ዘይት ጥረት መጣ እንዲህ የበለጠ እኮ ምግብ ቢኖረን እንኳን እንቻልም እኮ ኧረ ሀብታም ስንሆን ይደርሳል እርግጫውንም እኮ ሲጠገብ ነው የሚያምረው ዝም ብለ ሶስቴ መብላት ሳትጀምር ዝም ብለ ያዙ ይልቀቁኝ ትላለ እንዴ አረ እንመለስ እንፋቀር እንዋደድ ይህንን ነው ልንላችሁ የምችለው ለማንኛውም አስቤ አይደለም የገባሁት አመሰግናለሁ እችን ልጅ የምታቁም አሳውቁን ካላወቃችሁትም እዚሁ ስለሆነች ችግር የለም ሴቭ የሆነ ቦታ ነው ያለችው ችግር የለውም አሳውቁን ግን ማለት ነው በተረፈ አመሰግናለሁ በስደትም በአገር ውስጥም ያላችሁ ሰላማችሁ ይብዛልኝ እወዳችኋለሁ አከብራችኋለሁ ባይ ባይ